የፋኖ ምርጫ ከፍተኛ ውዝግብ አስነስቷል። ዘመነ ካሴ በተካሄደው ምርጫ መሸነፉን ተከትሎ አዲሱን አቋሙን ይፋ ሊያደርግ መሆኑም ተሰምቷል። በአማራ ክልል የሚንቀሳቀሰው የፋኖ ታጣቂ ቡድን በበርካታ ቡድኖች በመከፋፈሉ በከፍተኛ ሁኔታ እንዲዳከም እንዳደረገውና ወደ አንድ ለመምጣት መቸገሩ ይታወቃል። ከዚህ በፊትም የአማራ ፋኖ ኃይልን ወደ አንድ ለማምጣትና መሪ ለመምረጥ እንቅስቃሴ መጀመሩን የሚያመለክት መረጃ መውጣቱንና በዚህም ከእስክንድር ነጋና ከዘመነ ካሴ ፋኖን ማን ይምራ በሚል ምርጫ ለማድረግ እንቅስቃሴ መጀመሩና በዚህም አብዛኛው የፋኖ አመራሮች እንደተሳተፉበት መመላከቱ ይታወቃል። ነገር ግን ምርጫውን ለማድረግ በሚሞከርበት ወቅት ከፍተኛ አሻጥር እየተካሄደ እንደሆነና በተለይም ደግሞ የጎጃም ፋኖ አመራሮች ምርጫውን ለማሸነፍ በእስክንድር ነጋ ላይ በሐሰት ስም ለማጥፋት ሆን ብሎ የተቀነባበረ መረጃ ሲያሰራጩ እንደነበርና ከአምባሳደር ታዬ አጽቀሥላሴ ጋር እየተደራደረ ነው የሚል አሉባልታ ለማሰራጨት ሲሞክሩ እንደነበር ይታወቃል። ታዬ አጽቀሥላሴ እና እስክንድር ሲዋሩ ድጅ ወጥቷል። ከምር ነው? ዋው በጣም ነው የሚገርሙ። እሺ በቃ የቁመት ማለት ምንድን ነው የሚባባሉት? ስለ ፓወሩ ስለ ሽብር ቀለም አለበት ያ በቅርቡ ከአሜሪካ ባት የወረደ ውይይት ውስጥ እሺ፣ ከዛስ ኦፍኮርስ ማኒፑሌት በማድረግ የስልጣን ቦታውን በመያዝ ለድርድር መቅረብ ነው ፍላጎቱ የነበረው። እንደዚያ ማለት ነው። መሬት ላይ ያጣው እንድላየ በቃ በዛ ሊያካክስ ነበር የሞከረው ማለት ነው። እንልክልሃለን። ላኩልኝ እኔ አወጣዋለሁ፣ በእውነት አወጣዋለሁ። ይተረማ መሳገሩ በቃ ይውጣ። ምንም መረጃ ነው የእኛን ሲያወጡት አልኖረ። እንደዛ እያከበራችሁት ግን እንደው ምን አይነት ሰው እንደሆነ በናት በዚህ በቃ ኳንገቱ ይዛችሁ ለአንድ የሆንት መሆን አለ። ምክንያቱም አስበዋል ታዬ አጽቀሥላሴ ጋር አብይ ጋር እኮ ነው። በጣም ይገ በመሆኑም በምርጫው ያላሰበው የገጠመው ዘመነ ካሴ በመሸነፉ ከፍተኛ ድንጋጤ ውስጥ የገባ ሲሆን ምርጫውን አልቀበልም፣ እኔም አልተሳተፍኩበትም ሲል የጎጃም ፋኖ ምክትል የሆነው ሻለቃ ዝናቡ ልንገርህ አስታውቋል። ቀደም ብሎ በተለያዩ መገናኛ ብዙሃን ምርጫ እንደተካሄደና አርበኛ እስክንድር በዋናነት በመሪነት እንደተመረጠ እየቀረበ ያለ ጉዳይ እንዳለ ይታወቃል። ይህንኑ በተመለከተ ማብራሪያ እንዲሰጠኝ የአማራ ፋኖ በጎጃም ምክትል ሰብሳቢና የወታደራዊ ዘርፍ ኃላፊ ሻለቃ ዝናቡ ልንገርህን በስልክ መስመር ላይ አግኝቻለሁ። ሻለቃ እንደምን ዋልክ? አሁን እየተወራ እየተናፈሰ ያለውን ዜና በተመለከተ ማብራሪያ እንድትሰጠኝ ነበር። እስኪ የምርጫውን ሂደትና ያለውን አጠቃላይ እውነታ መሬት ላይ ያለውን ሀቅ እንድትነግረኝ ነው እና የደወልኩት በዚህ ጉዳይ ላይ ማብራሪያ ብትሰጠኝ። እኔም አመሰግናለሁ። አደረጃጀቱ ያልተካሄደና ፍጹም ምርጫ ያልተደረገበት የግል ፍላጎት ለማራመድ ፍላጎት ያላቸው ሰዎች በግላቸው የፈጠሩት የሴራ ፕሮፓጋንዳ መሆኑን ማንኛውም ሰው እንዲረዳና በዚሁ አጋጣሚ ጥያቄም እየቀረበልን ስለሆነ ከሰራዊት አባላችን ይሄ ፍጹም ውከትና እኛንም የማይወክል እኛም ያልተሳተፍንበት ሂደቱም ያልተደረገ መሆኑን ማንኛውም ሰው እንዲያውቅልኝ ይፈልጋለሁ። እንደ አማራ አደረጃጀት በመፍጠር ሂደቶች ነበሩ፣ ውይይቶችን አድርገናል። ውይይቱ ፍጹም ቅንነት የሌለውና የግል ፍላጎት ያሉባቸው ሴራዎች የበዙበት የአማራን ሕዝብ ዳግም ወደ ባርነት ሊከት የሚችል ሂደቶችን በማየታችንና ውጭ ላይ አሜሪካ ላይ ተቀምጠው ኢትዮጵያ ውስጥ ያለውን ትግል ለመዘወር እጆች መብዛታቸውን ስናይ ወደ መሪነት ለመምጣት ያተፈተፉ ሰዎች ማንነትና በዚያ ልክ ፍላጎቶች ሰፊ ስለነበሩ አደረጃጀቱ እኛን አይወክልም በሚል የአማራ ፋኖ በጎጃም እንደ ድርጅት መሳተፍ አንፈልግም ብሎ ከዚህ አደረጃጀት ያገለለ መሆኑን ማሳወቅ እፈልጋለሁ። ከዚህ ጋር በተያያዘ አሁን ላይ እየወጡ ያሉ መረጃዎች እንደሚያመለክቱት ታዲያ የዘመነ ካሴ ቡድን የሆኑት አሰግድ መኮንንና ምሬ ወዳጁን ጨምሮ ሌሎች በርካታ ደጋፊዎቹ በቅርቡ አቋማቸውን እንደሚያሳውቁ እየተነገረ ይገኛል። በዚህም ከበፊት ጀምሮ ከህወሓት ጋር ተቀናጅቶ የሚሰራው ዘመነ ካሴ ከህወሓት ጋር በይፋ አብሮ መስራት እንደሚጀምር ያስታውቃሉ ተብሎ ይጠበቃል የተባለ ሲሆን፣ አንዳንድ የውስጥ አዋቂዎች እንደሚናገሩት ደግሞ ከመንግስት ጋር መደራደር እንደሚፈልግ አስታውቀዋል።
ውዝግብ ያስከተለው የፋኖ ምርጫ ውጤት ከፍተኛ ቀውስ ፈጥሯል ተባለ። እስክንድር ነጋ ማሸነፉን ተከትሎ በፋኖ ታጣቂዎች መካከል ትርምስ ተፈጥሯል እየተባለም ይገኛል። በአማራ ክልል የተቀሰቀሰውን በትጥቅ የተደገፈ የአመጽ እንቅስቃሴ የተቀላቀለው እስክንድር ነጋ በቡድኑ ውስጥ ከፍተኛ ውዝግብ ሲያስነሳ መቆየቱ ይታወቃል። በዚህም የዘመነ ካሴ ደጋፊ እንደሆነ የሚነገርለት ምናላቸው ስማቸው እስክንድርን በተመለከተ ከዚህ በፊት እንደተናገረው እርሱ የገባበት ፓርቲ ወይንም የመሰረተው ድርጅት ወራት በላይ አይዘልቅም፣ ይመሰረታል፣ ይፈርሳል ያለ ሲሆን የአዲስ አበባ ባለደራ ምክር ቤትን ጨምሮ ባልደራስ ፓርቲ፣ ከዚያ በመቀጠል ደግሞ የአማራ ህዝባዊ ግንባርና የአማራ ህዝባዊ ሰራዊት ፋኖ፣ እንዲሁም አሁን ደግሞ ተመርጫለሁ በሚል ያቋቋመው የአማራ ፋኖ ህዝባዊ ድርጅት የመፍረሳቸው ምክንያት የእርሱ አመራር ብቃት ማነስ እንደሆነ መናገሩ ይታወቃል። በተለይ የፋኖ መሪ ለመሆን የሚገባው ለእኔ ነው በሚል በእስክንድር ነጋና በዘመነ ካሴ መካከል ከፍተኛ ሽኩቻ መፈጠሩ የሚታወቅ ሲሆን በውጭ ሀገር የሚገኙ ልሳኖቻቸው ሳይቀር ጎራ በመለየት የቃላት ጦርነት ውስጥ መግባታቸው ይታወቃል። ለዚህ ክፍፍል ዋነኛ ምክንያቱ ሻቢያና ህወሓት እንደሆኑ የሚነገር ሲሆን የፋኖ ታጣቂ ቡድን ወደ አንድ መምጣት ከመንግስት ጋር ለመደራደርና ለመስማማት መንገድ ይከፍታል በሚል ታጣቂ ቡድኑ ተከፋፍሎ ሀገሪቱ ላይ ሰላም እንዳይሰፍን ብቻ እንዲያደርግ እየሰሩ እንደሆነ በተደጋጋሚ የሚወጡ መረጃዎች ማመላከታቸው ይታወቃል። ከዚህ በተጨማሪ ደግሞ የፋኖ መሪን ለመምረጥ በሚደረገው እንቅስቃሴ ላይ የዘመነ ካሴ ቡድን ምርጫውን የእስክንድር ቡድኖች በሌሉበት ለማካሄድ እየተንቀሳቀሱ እንደነበረ የጎጃም ፋኖ አመራር የሆነው አስረስ ማረ ዳምጤ ከጎጃም ፋኖ ቃል አቀባይ ማርሽ ፀሐይ ጋር ሲነጋገር የወጣው የስልክ ቅጂ ማጋለጡ ይታወቃል። አብቴ ጠፋል። ዛሬ ካልመጣም እንደምታረጉ እና ቸክታታረች የተለየ እስኪ ፈልገው አንተ አውቆ እኮ ነው የጠፋ አናግረው ነበር። ሁለት ድርጅት ለማድረግ አስበዋል እና አፍታሙ ሊያቋርጡ ማለት ነው። ዛሬ ከፈረሰ ምን አገባችሁ? አትጨነቁ። ፕላን ቢ ላይ ሄዱ ዝም ብላችሁ ወይ መድባችሁ አውዱ ወይ ነባዬም እንትን ቢሮ ነው። አሁን እኮ እኔ ያሰብኩት በቃ ተደጋጋሚ ተጠይቋል ፈቃደኛ ክፍላሉን እንቀጥል ብዬ ነው። አዎ ያና አፍታሙ መድባችሁ መድበን እንለፍ በሉ በቃ ምንም ወይ ምርጫው ይካሄድ ወይ ምደባ ምርጫ እናካሄድ ነው በቃ አለቀ። ምደባውን ወደ ኋላ ማን መልሱ ሸር ካልመለሱ ምርጫ ይካሄድ ነው አምና ገባ። የሱ ታቅቦ ይሁንና ሌላ ጊዜ ይሰጣል ድምጽ ይመረጥ አለቀ። ሌላ ምንም ማብራሪያ አያስፈልገው። ይሳካልና እሱ ታቅቦ ሆኖ ይቶዋ እንዲህ ካሉ ይቶ ያን ጋር ስላልገባ እኮ ነው። ባለፈውም እኮ የመጡ ወደ ጠበቅ ስንልባቸው እኮ ነው አሪፍ አያያዝ ያስኳቸው ነው። 8 ሰዓት አይደለም 8 ቀን ብትሰጣቸው አይመጣም። ማህብት የኔ አከረን ገር እንደ ተበሉ ስለገባቸው በቃ ሌላ ማዳዲስ ጉድ እየመጣ ነው። እንጋፈጠው ፊት ለፊት እናውጅና እንጋፈጠው ነው በቃ። እሺ መከተው ይገኛል እንት ሊላ ይሳማ መከተው ይገኛል። አዎ መከተው ይገኛል። ሱከተው ይገኛል። አንድ ካርዳር የሚያጎሉ አውቀው አንድ ካርዳር የሚያጎሉ አውቀው በየቀኑ መከተው ይገኛል። ካልተገኘ ነው ምን ዝም ብለን እኛን መድብና እናውጭ። ከተቃወሙ ይቃወሙ ወረዲ ቃለ ማህላችን ነው አጣለ በቃ ቃለ ማህላ ስለተፈጸመ በጊዜው ስላልተገኙ ማከዳ ይችላል አለኝ ሙሉ እያሱ ምን ይማለን በቃ ስም ነው አጣለን እንትን ካላሉ ተሰማም አለው ሁሉም መሪከርዱ አለው ትሬ ቃለ ማህላው። እሺ ደውላ ደውም ዛሬ ከቀሩ አሪፍ አድቫንቴጅ ነው። አንገራግረውታ በቃ አንገራግረህ ማለት ድብን ያለ ማንገራገር ዛሬ ከቀሩ ድብን ያለ ማንገራገር አርግ። ለምን እኛ ብቻ ነን እንደነት ፈላጊ ምናን ብለ እንደዛ ነው ብላ። አዎ ዛሬ እንደዛ ነው። ስለዚህ እርምጃው ሰዱ ቀጥታ ወደ እንትን ግቡበት ምን ማለት ነው ምናን ብለ። አዎ ቀልድ ነው ያዘው ምናን ብየው። አዎ በቃ ቀልድ ነው ያዛችሁ። እናትፈልጉ ከሆናችሁ ግን የራሳችሁ ጉዳይ ብላችሁ ውሃ ነው የሚሆን። ባይሳካም ታሪኩን ለዚህ ታናረጃለ ዶክተር አለቀ በቃ። ከዛ ላይ ያንዳንድን ያሳድዳል። የዘመነ ካሴ ቡድን ሰዎች ከምርጫው በፊት እስክንድር ነጋ ላይ የስም ማጥፋት ዘመቻ በመፈጸም እናሸንፈዋለን በሚል በራስ መተማመን የጀመሩት ምርጫ አሁን ላይ ጉድ ሰርቷቸዋል። እስክንድር ነጋ ዘመነ ካሴ የህወሓት ተላላኪ መሆኑንና በሰሜኑ ጦርነት ጊዜ ከህወሓት ጋር በገንዘብ እየተደራደረ ወታደራዊ መረጃዎችን በመስጠት በተለይ በወሎ ግንባር ሰራዊቱ ከፍተኛ ዋጋ ሲከፍል እንደነበር የሚያጋልጥ መረጃ በማውጣቱ ምክንያት በርካቶች እስክንድር ነጋን መምረጣቸው የታወቀ ሲሆን ዘመነ ካሴ ውጤቱን አልቀበልም ሲልም አስተውቋል። እሺ አገኛ
መምህር ምንተስነት ወንዳፈረው ከሸዋ ጠቅላይ ግዛት ውል በጉባኤው ላይ የነበርኩ አመቻች ነው መልስ ለማስተላለፍ ነው። ታላቅ የምስራች ለመላው የአማራ ህዝብና ለኢትዮጵያን በሙሉ። አንደኛ የአማራ ፋኖ በወሎ፣ ሁለተኛ የአማራ ፋኖ በጎጃም፣ ሶስተኛ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ አራተኛ የአማራ ፋኖ በጎንደር እዝ፣ አምስተኛ የአማራ ፋኖ በሸዋ፣ ስድስተኛ የአማራ ፋኖ በጎንደር፣ ሰባተኛ የአማራ ፋኖ ህዝባዊ ሰራዊት ከሰኔ 12/2016 ጀምሮ ላለፉት 27 ቀናት ተከታታይ ስብሰባዎች ውይይቶች ካደረጉ በኋላ ዛሬ 5/9/2016 ዓመተ ምህረት በተደረገ ስብሰባ ሂደቱ ተጠናቋል። በዚህም መሰረት የድርጅታችን ስያሜ ለአማራ ፋኖ ህዝባዊ ድርጅት በሰባቱ መስራች ድርጅቶች ሙሉ ድምፅና ቃል ኪዳን የተቋቋመ ሲሆን የውህደት ድርጅቱን የመጀመሪያ መሪ አርበኛ እስክንድር ነጋን በአብላጫ ድምፅ መርጧል። በዚህም መሰረት የአማራን ህልውና ትግል ወደ አዲስና የመጨረሻው ምዕራፍ ለማሸጋገርና የሚያስችለውን የአንድነት ቅድመ ሁኔታ የተሟላ መሆኑን የምንገልጸው በከፍተኛ ደስታ ሲሆን መላ የፋኖ አባላትና ደጋፊዎቻችን እንዲሁም መላ የአማራ እና ኢትዮጵያ ህዝብ እንኳን ደስ አላችሁ እንላለን። ክብር በትግሉ ለተሰዉ ሰማዕታት፣ ክብር ለፈጣሪ። 5/9/2016 ዓመተ ምህረት ይህንን በማስመልከት ቀጣይ መልዕክት የሚያስተላልፉልን ሻለቃ አንተነህ መልዕክት ያስተላልፉልናል። አጭር መልዕክት አርበኛ አንተነህ ብረት እባላለሁ። የአማራ ፋኖ ጎንደር የስራ አስፈጻሚ አባልና የአመቻች ኮሚቴ አባል ነኝ። የአማራ ፋኖ ጎንደር ዞን ወክዬ የአማራ ቤትን ለመስራት በአመቻችነት ተመርቼ ለአንድ ወር ያክል ስሳተፍ ቆይቻለሁ። በመጨረሻም ለመላው አማራ ህዝብ እና ለኢትዮጵያ ህዝብ እንኳን ደስ አላችሁ እያልኩኝ በነበረው መሪን የመምረጥ ሂደትና የአማራ ቤትን የመስራት ተልእኮ በመሳተፌ ታላቅ ደስታ ተሰምቶኛል። በውጤቱም የአማራ ፋኖ ህዝባዊ ድርጅትን አማራ ፋኖ ህዝባዊ ድርጅት የተባለ ድርጅትን በመመስረት አርበኛ እስክንድር ነጋን መሪ አድርጎ በአብላጫ ድምፅ ተመርጧል። 5/9/2016 ዓመተ ምህረት አመሰግናለሁ። አርበኛ ወግደረስ አጭር መልእክት ያስተላልፉልናል። እሺ፣ አመሰግናለሁ። ጋዜጠኛ ፋኖ ወግደረስ ጤናው ነኝ። የአማራ ፋኖ ህዝባዊ ድርጅት እንዲመሰረት ከነበሩት 14 ኮሚቴዎች መካከል አንዱ ነኝ። ላለፉት 30 ቀናት ይህ ድርጅት እንዲመሰረት ታላቅ አስተዋጽኦ አድርጌያለሁኝ በአመቻች ኮሚቴነት። በመሆኑም በቅድሚያ የተከበርከው ታላቁ የአማራ ህዝብ ሆይ፣ በመቀጠል የፋኖን የህልውና የትጥቅ ትግል ሀቀኛ የነጻነት መውጫ መንገድ አድርጋችሁ በጉጉት ለምትጠባበቁ ሰፊው የኢትዮጵያ ህዝብ ጭምር በዛሬው ዕለት ማለትም 5/9/2016 ዓመተ ምህረት የአማራ ፋኖ ህዝባዊ ድርጅት በሚል ድርጅታዊ መጠሪያ አንድ አማራዊ ቤት በመመስረቱ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። እግዚአብሔር ይስጥልን። ክብር ለተሰዉ ሰማዕታት ይሁን። እነሆ ለዛሬ ያዝንላችሁ ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።